እንዴ ይያል እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። አሪፍ ቆይታ ነበር የነበረ እንዴ ነበር ቆይታችን? በጣም የሚያማራ ቆንጆ ቆይታ ነበር። አዎ እንግዲህ በዳኒ ሙዚቃ ነው ደግሞ መጨረሻን የምሰናበተው። ግን ከዛ በፊት እስቲ አንድ ነገሮች እናውራ ዳኒ ፍቀደኛ ነህ? ዳኒ እንግዲህ በዘጠናዎቹ አይተናቸው ከጠፉብን ሙዚቀኛ ማለት አንዱ አንተ ነህ። የጠፍተ ነው? አይ አልጠፋሁም። ያው በሌላ ስራ ላይ ሺፍት ስላደረኩ ነው እንጂ አለው። በተለያዩ ስራዎችም ብቅ እላለሁ። በግጥም በዜማ በተለያዩ ነገሮች ላይ አለው። ዳኒ የመጀመሪያዬ በሚባል ነው የምትታወቀው። እስቲ የመጀመሪያዬ የሚለውን ሙዚቃ በድምፅ አስታውስልን፣ ህዝቡም እንዲያስታውስ በጣም ስለጠፋ። የመጀመሪያዬ ፍቅሬ ሁ ያልኩት ባቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ህይወቴ ካቺ ጋር ልትኖር ነበር የኔ ሀሳብ ልናዚም በፍቅር። በጣም የሚገርም ትዝታችን ነው የቀሰቀሰ። በጣም እንጂ በዛን ወቅት እንግዲህ በጣም የሚደመጥ የነበረ ሙዚቃ ነበረ። አዎ እንደውም ይሄን ሙዚቃ ካነሳ ላይቀር በዘጠናዎቹ ከሳሚዳን ነበረ ግጥምና ዜማውን የወሰድከው። እንደውም ክሊፑን ካስታወስከው አስፍዬ፣ አሁን ተወዳጁ ተዋናይ ዳንኤል ተገኝ ተሳትፎበት ነበረ ክሊፑ ላይ። የሚገርምም ዳንስ ታይቶበታል። እና እንዴት ነበር እንዴት ተሰራ ይሄ ሙዚቃ? ክሊፑ የተሰራው ስፖትኒክ ሙዚቃ ቤት እሱ ፕሮዲውስ ነው ያደረገው። በዳንሱ በኩል ያው ተወዳጁ ዳንሰኛ ጃክሰን እሱ ነበረ ኮሪዮግራፉን ሙሉንም እሱ ነው እንትን ያደረገው። ግጥምና ዜማውን ደግሞ ከሳሚ ጋር ሳሚን የሰራ አብረን ነው አጥንተን ለረጅም ጊዜ የሰራ ነው። ታምሮ የሚባል በሰዓቱ የነ ዘሪውንና የፍሬምን ነይልኝን ምናምን ያቀናበረው ልጅ እሱ ነበር ያቀናበረልን። ቆንጆ ጊዜ ነበር ያሳለፍ ነው። ከሳሚዳን ጋር እንዴት ተገናኛችሁ? ምናልባት እኔ የሳስበው የሁለት ሺዎቹ ይመስለኛል ሳሚዳን የዛን ጊዜ ነበር ማለት ነው። ብዙ ሰው ሳሚ በጣም አሁን የመጣ ይመስላቸዋል እንጂ ሳሚ ከኛ ጋር ከ95 ጀምሮ አብሮን ነበር። ከቀበሌ ጀምሮ የሆነ ኮንሰርት አዘጋጅተን የበጎ ፍቃድ አዘጋጅተን እዛ ላይ አንድ ውድድር አዘጋጀን እና እዛ ውድድር ላይ እሱ አልፎ ነው ወደኛ የተቀላቀለው። ከዛ በኋላ ኤልዳን ባንድ የሚባል አለ። ኤልዳን ባንድ ማለት ኤልያስና ዳንኤል ማለት ነው። የእኔ ታላቅ ወንድም ነው። ያንን ባንድ የተለያዩ ሙዚቀኞች ወጥተውበታል ከዛ ውስጥ እና ከዛውም አንዱም ሳሚ ነው እና እዛ ውስጥ ሆነን ነበረ ይሄንን ትሬኒንግ የምናደርገው። ይሄን ብቻ ሳይሆን ብዙ ግጥሞች አሉ ለእኔ ለአልበም የሰጠኝ ሳሚ ማለት ነው። እና ከሳሚ ጋር ከዛ በፊት ነው ጓደኝነታችንን በስራውም ላይ የቆየ ነው ከዛ ጊዜ ጀምሮ ነው። ዳንኤል ተገኝም እንግዲህ የመጀመሪያው ስራው ነው ይባላል። እውነት ነው? አዎ በዛ ሰዓት ለስክሪን ለመጀመሪያው ነበረ። በኃይሉ የሚባል ዳይሬክተር ነው ያመጣው። ከዛ በኋላ በጣም የተለያዩ ስራዎችን ሰርቷል። ግን ወደ ስክሪን ሲመጣ ለመጀመሪያ ጊዜ ዳንኤል ተገኝን ካስት አደረገው እና ደስ የሚል ክሊፕ በሰዓቱ ተወዳጅ የሆነ ክሊፕ ሰርተናል እና በስክሪን ዳኒም ለመጀመሪያ ጊዜ ነው። ከዛ በኋላ ብዙ ስራዎችን ሰርቷል። አዎ እስካሁን ድረስ በጣም የሚወደድ ዜማ ነው የመጀመሪያ። ከዛ በኋላ ታዲያ እንዴት ጠፋ አንተ? ከዛ በኋላ የተለያዩ ኢንተርቴንመንቶች ላይ ገባሁኝ። ሀበሻ ሂትስ የሚል ኢንተርቴንመንት አለ፣ እንዚራ ቲዩብ የሚል አለ እና ሬድ ቪው ፕሮዳክሽን። እዛ ነገር ላይ የተለያዩ ክሊፖችን በመስራት ብዙ ክሊፖችን ሰርተናል። ከወንድሜ ያው ካሜራማን ነው፣ እህቴ ኤዲተር ነች። እዚህ ላይ ላቋርጥና አባትም ካሜራማን ናቸው። አባቴም ካሜራማን ነው፣ ኤዲትም ይሰራል። ግራፊክስ ዲዛይነር የኔ የታናሽ ደግሞ ግራፊክስ ዲዛይነር ነች። እያለ ወደ ላይ ደግሞ ብዙ አርቲስቶችም አሉ፣ ሁለት አርቲስቶች በአጠቃላይ ስንት ናቸው? ሁለት ተወዛዋዦች በአጠቃላይ 12 ነን። ስምንቱ ግን እዚህ ስራ ላይ ናቸው። አባት ለብቻችሁ ነው? ስምንታቸው ለብቻቸው ነበር? ያለ እናት ነበር ያሳደጓችሁ? አስተዳደጋችሁ ምን ይመስላል? አባት ምን አይነት አባት ናቸው ላንተ? የኔ አባት በጣም ጀግና አባት ነው። በጣም ብዙ ጊዜ ቅር ይለኛል እና በፊት ከ98 ጀምሮ ነው ከሳሚ ጋር ብዙ ጊዜ ሞክረናል፣ ሁሉ ስለ አባት ለመስፈን ግጥም ብዙ ሞክረን
አንዶም አልተሳካልንም እና በመጨረሻው ሰዓት ላይ እኔ አሁን አንድ ፍቅሩ አራጋ የሚባል ጓደኛ አለኝ እሱ የገጠመውን ግጥም አይቼ ነው ስላባት በቃ ይሄንን መስራት አለብኝ ብዬ ነው እንጂ ስላባት ብዙ አልተባለም ብዙ ጊዜ እኛ ጋር ያው ጽናት ጀግና እናቶች ናቸው ብዙ አሉ በየቤቱ አባቶችም ደግሞ የዛን ያህል ሆነው ነገር ግን ስለነሱ አልተዘመረም አልተነገረም በግጥም ደረጃ በዜማ በምንም አልተሞገሱም ግን ያገር ዳንቲን በርን እስከማስከበር በየቤቱ ልጆቻቸውን ጠንክረው እስከማሳደግ ደረጃ በጣም ብዙ ዋጋ የከፈሉ አባቶች አሉ ሁሉም አባት የተለያየ ባህሪ ያለው ይኖር ይችላል ነገር ግን ህይወታቸውን መስዋዕት አድርገው ደግሞ ልጆቻቸውን ለመልካም ነገር ያበቁት አባቶች ብዙ አሉ። ከዛ ውስጥ አንዱ የኔ አባት ነው። እናታችንም በጣም ጀግና ነች። በሆነ በራሳቸው ምክንያት ስለተለያዩ አባታችን እኛን ስምንታችንን ብቻውን ያሳደገን ልጆች ነበርን በዛ ሰዓት ምግብ ሰርቶ ከትምህርት ቤት ደርሰን እስከነስመጣ ምግብ ሰርቶ እስከማቀርብ ደረጃ ድረስ አቀርቦ ይጣበቀናል ቁጭ ብሎ ስራውን ትቶ መጥቶ ማለት ነው። እና የዛን ያህል ነው ኬር የሚያደርገን በጣም የተለየ አባት ነው። በጣም ብዙ ነገር ለኛን ለማሳደግ ብዙ ዋጋ ከፍሏል። ስለዚህ የዘፈንከው ሙዚቃ ኡነተኛ ታሪክ ነው ማለት ነው። ኡነተኛ ታሪክ ነው። ይሄን የሚገልጸው አላለም ግን እንደው በቃ ለሱ ከሆነው ለሱ ስጦታ እንዲሆን ነው እንጂ ከዚህ በላይ ነው የሱ። ግጥምና ዜማው ላይ አንተ ነህ ወይስ ደሞ ከሌላ ሰው ነው ያገኘው? ግጥምና ዜማው ፍቅሩ አራጌ ኮሜዲያን ፍቅሩ አራጌ ነው የጻፈው። ዜማውን እኔ ሰራሁት። በቅንብሩ በኩል ደግሞ ታምሮ አማረን ይሰራው እና ቆንጆ አድርገን እየሰራ ነው ይያምናለሁ። አንተ ግጥምና ዜማ ላይ እንዴት ነህ? ግጥምና ዜማ ላይ ሰራለሁ። ብዙ ጊዜ ለዜማ ላይ ነው ማተኩረው ግን ግጥምም የጻፍኳቸውና የሰጧቸው ልጆች አሉ። እነ ሰናይት ብርሃኑ፣ እነ ቤቲ ኢትዮጵያ፣ ቢኒያም ፋንታውን የወጡ ስራዎች ናቸው እነዚህ። ሌሎችም አሉ ብዙ ልጆች የሰጧቸው ልጆች አሉ። የሆነ ጊዜ ላይ እንደውም አልበም ልታወጣ ከጫፍ ደርሰህ ነበር። የአልበም ጉዳይ እንዴት ሆነ? አልበም በጣም ቆይቷል ከጀመርን። አብዛኛው ግጥም ያው ሳሚ ነው እዛ ላይ የተሳተፈው። ረጅም ጊዜ ነበር የፈጀብን። በመሃል ታቀናባሪው በተለያዩ ምክንያቶች ሙዚቃ ቆመና ፋይሎቹን የተወሰኑ ፋይሎቹን ሰጠን። ከሱ ጋር የነበረን ውል አፈረስን ማለት ነው። ምን ያህል ዘፈኖች ነበሩ እዛ ውስጥ? 12 ነበሩ። እና እሱም ሳይጨርሳቸው ነው የተወሰኑትን ሰጥቶኝ ሁሉን ያፈረስ ነው። እንደገና ለመጀመር በጣም አዳጋች ነበረ። ስለዚህ ወደ ፕሮዳክሽኑ ገባሁ። ቪዲዮ ፕሮዳክሽኑ እዛ ላይ የራሴን ሬድ ቪው ፕሮዳክሽን የሚል አቋቋምኩና በቃ ፕሮዳክሽኑ ላይ ሞራ ተቆርኩ ማለት ነው። በዛም የተለያዩ ስራዎችን እነ ያሬድ በላይ አይነ ውሃ፣ የነ ሰናይት ብርሃኑ ውሃ የሚል የነ አስጨናቂ ኢትዮጵያን አይደል አሸናፊ የነበረው ዳንሰኛ የነሱንም ያሸዋል ገና የሚል ሙዚቃ፣ የተለያዩ ሙዚቃዎችን ከ40 ምናምን የሚበልጡ ክሊፖችን ሰርተ። ስለዚህ እነዚህ አሁን በማዳ አቋረጥካቸው ሙዚቃዎች ወደፊት እንደው ለማውጣት ሐሳቡ የለም በተሻሻለ መንገድ? አለኝ። ወደዚህ ወደ ፕሮዳክሽኑ ስላዘነበልኩ ነው እንጂ ያው ሙዚቃው አይለቅም። ሙዚቃው እስካለ ድረስ ቢሆን እስከተሰርቶ እስከተቀመጠ ድረስ ወደፊት ወደ ማውጣት አለ። አሁን ባለው ኢንዱስትሪ ትንሽ በጣም ስለቀዘቀዘ ያለው ሁኔታ ላይ በጣም አስቸጋሪ ስለሆነ ነው እንጂ አልበምም ሐሳቤ ዛሬ ሳይሆን ድሮ ነው እና ባለው ኢንዱስትሪ ምክንያት ነው እንጂ አይቀርም እግዚአብሔር ካለ የሆነ ጊዜ ላይ ሰራለሁ ብዬ አስባለሁ። ስለዚህ በቀጣይስ ምን እንጠብቅ? ከዳኒ ምን ይዘህ ትመጣለህ? እግዚአብሔር ካለ አንድ ስራ እየሰራው ነው። አቀናባሪም አንድ እኔ መፈልገው አቀናባሪ አለ። እሱ ጋር ለመሄድ የሆነ ዝግጅት እየጨረስኩ ነው። ግጥምና ዜማ ተቀብዬ ከሳሚና የሚባል ደግሞ አንድ ጎበዝ ዘፋኝ አለ። ከሱ ነው የተቀበልኩት። እሱን ስራ ይዤ እመጣለሁ ብያለሁ። ስቱዲዮ ገብቻለሁ። እግዚአብሔር ካለ ካለቀ እሱን ይዤ እመጣለሁ። አዎ እግዚአብሔር እንዲያሳካልን እንግዲህ እኛም እንመኛለን። መልካም። ለአባቴ የማስተላልፈው መልእክት አለ እያልከኝ ነበርና። የኛ አባት በጣም ጠንካራ በጣም ከመሆኑ የተነሳ እንደውም ኢትዮጵያዊ ሆነን እንድናደግ ነው። በሚገርምሽ ሁኔታ ትምህርት ቤት ይቅርታና ብሔር ሁሉ በምንጠየቅበት ሰዓት ቤት እኛ ምንም ስለማናቅ ህጻናቶች ስለሆነ ሄደን ስንጠይቀው ኢትዮጵያዊ ብሎ ነበር የሚለከን እና ስንሄድ ወስቲል ተናገሩ ተብለን ወላጅ አምጡ ሁሉ የተባለበት ጊዜ አለ።
እና እኔ መማቀው ጉዳይ የለም ብሎ በዚህ ነው የዘጋው። እና እኛም ይሄንን ሁሉ ይዘን ማደጋችንን አዎ እና ለሀገሩም ያለው አመለካከት ለቤተሰቡም ያለው እና የኛን ያሳደገበት ሁኔታን በጣም ልዩ ነው። አባታችን በጣም ነው ሞደ በጣም ነው ማከብረ እግዚአብሔር እድሜና ጤናውን ይስጥልን ወዳለሁ። ዳኒ እንግዲህ እንግዳችን ስለነበርክ በጣም ነው እናመሰግነው። ዳንኤል አሸናፊ እንግዲህ በአንተ ሙዚቃ ነው መጨረሻ ላይ የመጀመሪያዬ ብሎ ሙዚቃ ነው ምን ላይየውና ፈቃደኛ ነህ? ከስለኛ በፕሮግራማችን እንግዲህ ዘና እንደናችሁ በመተማመን የዛሬውን ፕሮግራም ልናበቃ ግድ ሆኗል። በዳንኤል አሸናፊ የመጀመሪያዬ በሚለው ሙዚቃ ነው ምን ሰደባበተው ፕሮግራሙ ወደ እናንተ ያዋዛን ስናደርስላችሁ የነበረው የፕሮግራሙ አቅራቢ ቃል ኪዳን ግርማ እንዲሁም መቅደስ ደበሳይ ከመላው ስቱዲዮ ባልደረቦቻችን ጋር ስቱዲዮ መልካም አባቶች ቀን እንመኝላችኋለን እንወዳችኋለን። ቻው። Oh, yeah, oh.